እውነት ከተናገርክ ምንም ነገር ማስታወስ አይጠበቅብህም። ቃላቶች በአግባቡ ከመረጥካቸው ቁልፍ ናቸው። ማንኛውንም ልብ ሊከፍቱና ማንኛውንም አፍ ሊዘጉ ይችላሉ። ጊዜህ የማይገባቸው ብዙ ሰዎች አሉና ጊዜህን ለማን እንደምትሰጠው እወቅ። በፀሐያማ ቀናት ብቻ እየመረጥክ የምትሄድ ከሆነ መድረስ የምትፈልግበት መቼም አትደርስም። ፍርሃት ጊዜያዊ ሲሆን፣ ጸጸት የዘላለም ነው። ችግርህን ወደ እልህ ለውጠው። ሰዎች ያነሳሱሃል ወይንም ያዳክሙሃል፣ በጥበብ ምረጣቸው። በማለፉ አትዘን፣ በመከሰቱ ተደሰት። ትላንት ያላመኑብህ ሰዎች ወደፊት ስለ አንተ ማንነት ይመሰክራሉ። በብቸኝነትህም አድርገው፣ ቢቸግርህም አድርገው፣ ቢደክምህም አድርገው፣ ብትፈራም አድርገው፣ ዋናው ማድረግህ ነው። ከታች መጀመር አትፍራ፣ እላይ ያለው ሁሉ ከታች ነውና የጀመረው። ዝም ስትል ብዙ ትሰማለህ። ስለማሸነፍህ ከተጠራጠርክ ከመጀመርህ በፊት ተሸንፈሃል። ሕይወት በዝናብ መበስበስን መማር እንጂ አውሎ ንፋስ እስኪያልፍ መጠበቅ አይደለም። በአንድ ነበልባል ሁለት ጊዜ አትቃጠል። ትግልሽን ስታቆሚ ብቻ ነው የምትወድቅ። ትግልሽ የሕይወት ታሪክሽ አካል እንጂ ሕይወትሽ አይደለም። በሕይወት እስካለሽ ድረስ ምንም ቋሚ ችግር የለም። ሰበብ ዛሬን ቀላል ቢያደርገውም ነገን ከባድ ያደርገዋል። መስዋዕትነት ዛሬን ከባድ አድርጎ ነገን ቀላል ያደርገዋል። ለቃላቶች ዋጋ ለማይሰጥ ሰው ዝምታ ጥሩ አማራጭ ነው። አንዳንድ ጊዜ ብቸኝነት ለነፍስ መድኃኒት ነው። ለመማር ሁልጊዜም ክፍት ሁን፣ በሁሉም ነገር ትክክል ልትሆን ስለማትችል። ተስፋ አትቁረጥ፣ ከምታስበው በላይ ተጠግተሃልና። የቀረው ዘመንህን በነፃነት ለመኖር የጥቂት ዓመታት የምቾት መሥዋዕትነትን ክፈል። እንወድቃለን፣ እንሰበራለን፣ እንሸነፋለን። ነገር ግን እንነሳለን፣ እናገግማለን፣ እናሸንፋለን። ትላንት ከዛሬ ላይ ብዙ እንዲወስድ አትፍቀድለት። የሕይወት ትርጉሙ ለሕይወት ትርጉም መስጠት ነው። ትዕግሥት ይኑርህ። ሁሉም ነገር ቀላል ከመሆኑ በፊት ከባድ ነው። ትክክለኛውን ጊዜ ስትጠብቅ፣ ጊዜ ግን አንተን ቆሞ አይጠብቅህም። በሕይወቱ ውስጥ ሁለቱ በጣም አስፈላጊ ቀናት የተወለድክበት ቀንና ለምን እንደሆነ ያወቅክበት ቀን ናቸው። ከደከመህ እረፍ እንጂ አታቋርጥ። በጊዜያዊ ስሜት ላይ ተመስርተህ ቋሚ ውሳኔ አታድርግ። በመከራ ማለፍ ወዳልጠበቅከው ሲሳይ ያዘጋጀሃል። ሕይወት የገደል ማሚቱ ነው። እንደምንሰጠው እናገኛለን። ደስተኛ ሕይወት ተፈልጎ የሚገኝ ሳይሆን አንተ የምትፈጥረው ነገር ነው። ትልቁና ትክክለኛው ስህተት ምንም ነገር የማንማርበት ስህተት ነው። ምንም አይነት ይሁን ሙያ፣ በያዝከው ሙያ ላይ ትጉህ ሁን። እያንዳንዱ ቀን አዲስ ጅምር ነው። ባይሆን ኖሮን ማሰብ አቁምና ሊሆን የሚችልበትን መንገድ ፈልግ። ምቾት ህልምን ያጠፋል። የጠንካራ ሰው አስተሳሰብ መቼም አልሸነፍም ወይ አሸንፋለሁ ወይ እማርበታለሁ። ሕይወታችን ብዙ የተለያዩ ምዕራፎችን ይይዛል።
አንድ መጥፎ ምዕራፍ የመጽሐፉ መጨረሻ ነው ማለት አይደለም። ሂደትን አታቻኩል። ጥሩ ነገር ሁሉ ጊዜ ይፈልጋል። ህይወት ተመልሰን ማስተካከል የማንችልበት የአንድ ጊዜ ብቻ መንገድ ነው። በማንኛውም አይነት ሁኔታ ውስጥ አእምሮህን ማረጋጋት ተለማመድ። በፈተና ውስጥ ጽናት ካለህ ታሸንፋለህ። መረጋጋት ጥንካሬን ያላብሳል። የማያልፍ የመሰሉህ ከባድ ቀኖች ብዙ አልፈዋል። በራስህ ኩራ። ትልቅ ህልም ጤናማ ልማዶችን ይጠይቃል። ጤናማ ልማዶችም ራስን መግዛትን ይጠይቃሉ። መጥፎ ቀን እንጂ መጥፎ ህይወት የለም። ህልሜ ብለህ መጥራት አቁመህ እቅዴ ማለት ጀምር። አንዳንዴ ታሸንፋለህ፣ አንዳንዴ ደግሞ ትማራለህ። እቅድህን በዝምታ ስራ። 7 ጊዜ ብትወድቅ 8 ጊዜ ተነስ። አእምሮ መልካም መልካም ነገር ብቻ እንዲያስተምረው። በራስህ ተስፋ አትቁረጥ። ምንም ይሁን ምን የጀመርክበት ምክንያት አለ። አእምሮህን ከስሜትህ በላይ እንዲሆን አስተምረው። በማንም ላይ አትፍረድ፣ ራስህን ብቻ አሻሽል። ካልሞከርክ ምንም ነገር አይከሰትም። ለሌላ ሰው ለመመቸት የራስህን ምቾት አትጣ። አእምሮህ ውስጥ እንደምታሸንፍ ካመንክ ታሸንፋለህ። ብቻን መሆን በጣም ጥቂቶች ብቻ የሚቋቋሙት ትልቅ አቅም ነው። ያለ ህመም እድገት የለም። ጀግና ማለት መነሳት እያቃተው የሚነሳ ነው። ጥንካሬ በምቾት ውስጥ አይገኝም። በመረጋጋት ልክ አስተሳሰብ ይጨምራል። የሌላ ሰው ባህሪ ውስጣዊ ሰላምህን እንዲያጠፋ አትፍቀድ። አስተሳሰብህን ከተቆጣጠርክ ሕይወትህን ተቆጣጠርከው። ያለውን ተቀበል፣ ያለፈውን ተወው። ለሚሆነው እምነት ይኖረህ። ስሜትህ የማሰብ ችሎታህን እንዲጋረድ አትፍቀድለት። የሺህ ማይል ጉዞ የሚጀምረው በአንድ እርምጃ ነው። በስሜት ሳይሆን በስልት ተንቀሳቀስ። አታጉረምረም፣ ራስህን ገንባ። የራስ መተማመን የሚገነባው ፍርሃትን በመጋፈጥ ነው። ጥሩ ነገር ገና ይመጣል። በራስህ ተማመን። በጸጸት ወደ ኋላ ሳይሆን በተስፋ ወደፊት ተመልከት። የረጋ አእምሮ ጥሩ ውሳኔ ይወስናል። ትዕግስት ኃይል ነው። ማንም ሊያድንህ አይመጣም። ተነሳ፣ የራስህ ጀግና ሁን። የኑሮህን ጥራት የሚወስነው የአስተሳሰብህ ጥራት ነው። የውጤት መንገድ ሁልጊዜም ጎርባጣ ነው። ሐሳብህን ተቆጣጠር፣ አለበለዚያ ሐሳብ ይቆጣጠርሃል። ተስፋ የቆረጥክባት ሰዓት መነሳት የሚኖርብህ ወሳኝ ሰዓትህ ናት። ዲሲፕሊን ህልምን ወደ እውነት ይቀይራል። ያሳለፍከው ፈተና የተሻለ ሰው እንጂ መራራ ያድርግህ። ተግተህ ራስህን ካላበረታታህ ሌላ ሰው አያበረታታህም። ስሜትህን መቆጣጠር ልመድ። በሁሉም ነገር አትቆጣ። ሚስጥርህን አታባክን። ገመና ኃይል ነው። ጡንቻ መገንባት ከቻልክ አስተሳሰብህንም መገንባት ትችላለህ። ጊዜህ በጣም ውድ ሀብትህ ነው። አታባክን። ራስህን ማሻሻል ላይ እንጂ ማንነትህን ማሳየት ላይ አታተኩር። እዚህ ዓለም ላይ 2 ነገሮች ይገልጸዋል፤ ምንም ነገር ሳይኖረህ እና ሁሉም ነገር ሲኖረህ።
ቀና ያልሆነ አይምሮ ቀና ህይወት አይሰጥም። በራስ መተማመን የስኬት የመጀመሪያው ምስጢር ነው። ምቾት ውስጥ እድገት አይገኝም። ተስፋ አትቁረጥ፣ ምንም ነገር ባለበት አይቆይም። ህመምም ቢሆን በከበደህ ሰዓት መረጋጋት የምትችል ከሆነ ታሸንፋለህ። ካለፈ ህይወት ተማር እንጂ አትጸጸት። የተሻለ ቀን ይመጣል፣ ታገስ። እንዲያዋርዱ አትፍቀድ፣ ራስህን አክብር። እርግጠኛ እስክትሆን ድረስ በሚስጥር ያዘው። የነበረውን ካለቀክ የሚመጣውን መያዝ አትችልም። ለአእምሮ ሰላም ዋጋ ስጥ። ሁሉም የሚተው ቀን ይመጣል፣ ብቻ እንዴት መኖር እንደምትችል ተማር። ሀሳብህን ሰብስብ፣ ህይወትህን አስተካክል። አንድ ቀን ተስፋ ባለመቁረጥህ ራስህን ታመሰግናለህ። እርምጃ ከመውሰድህ በፊት ወስን፣ ከመወሰንህ በፊት አስብ፣ ከማሰብህ በፊት ተኩር። ምቾት አቅምን ሊገድል ይችላል። ውድቀትህ ማንነትህን አይገልጽም፣ ጥረትህ ግን ማንነትህን ይናገራል። ለአንድ ሰው አሳ ብትሰጠው ለአንድ ቀን ተበለዋለህ፣ አሳ ማጥመድ ብታስተምረው ግን እድሜ ልኩን ትመግበዋለህ። ማንንም አትመልከት፣ ራስህን ብቻ አሻሽል። ራስህን ከምንም ነገር ሊገድብህ የሚችለው አንድ አንተ ራስህ ብቻ ነህ። ቃላት ብቻውን ያለ ተግባር ትርጉም የለውም። ራስን የማሻሻል አባዜ የያዘ ባለፈው ተማር እንጂ አትጸጸት። ዓላማ ያለ እቅድ ምኞት ብቻ ነው። ብቻህን መኖር ስትማር ምንም አይነት ችግርን መቋቋም ትለምዳለህ። መቀየር የማትችለውን ነገር አምነህ ተቀበል። መቀበል የማትችለውን ነገር ቀይር። ሽንፈት ታላቁ አስተማሪ ነው። ለመጀመር ድፍረቱ፣ ለመጨረስ ብርታቱ ይኖረ። ምንም ነገር ይሁን የምታደርገውን ነገር በአግባቡ አድርገው። አመሰግናለሁ።